ሰላም የቻናሌ ቤተሰቦች እንኳን በደህና መጣችሁ እያልኩኝ ለዛሬ ያዘጋጀሁላችሁ የቺክን በርገር ነው ማሳያችሁ። ቀለል ያለች አሰራር ናት። እንደምትወዱ ተስፋ አደርጋለሁ። ለቻናሌ አዲስ ሆናችሁ ሰብስክራይብ፣ ላይክ እና ኮሜንት እንድትተውልኝ ጠይቃለሁ። ለነባሮችም እንኳን በደህና ድጋሚ የተገናኘን እያልኩኝ ቀጥታ ወደ ፕሮግራሙ እንተላለፋለን። አመሰግናለሁ። ተመልካቾቼ እንኳን በደህና መጣችሁ እያልኩኝ እንግዲህ ለቺክን በርገሩ የሚያስፈልገንን ሳያችኋለሁ። እንዳያችሁት የዶሮ ስጋ በስሱ የተቆረጠ እንቁላልና ወተት ያስፈልገናል። እንደምታዩት ወተት አንድ ኩባያ ከግማሽ ነው ያደረኩት። አንድ እንቁላል ተጠቅሜያለሁ። ብላክ ቤዝል አለ፣ እሱን እንጨምራለን። ቁንዶ በርበሬ ትንሽ አረጋለሁ እና ነጭ ሽንኩርት ፓውደር ወይም ጋርሊክ ፓውደር ተጠቀማለሁ። እሱን እናደርግና አንድ ላይ በደንብ ሚክስ አድርገን እናዋህደዋለን። ታልኳችሁ የዶሮ ስጋውን በስሱ ነው የምንቆርጠው። ይሄን የምትመለከቱት ቁንዶ በርበሬ ነው። እነዚህን አንድ ላይ አድርገን እናዋህዳቸዋለን። እዚህ ውስጥ ያለው እንዳልኳችሁ ወተት፣ ቁንዶ በርበሬ፣ የባዝል ሊቭ፣ ጋርሊክ ፓውደር ነው እና አንድ እንቁላል አለ። ይሄን በደንብ ካዋሃድን በኋላ ትንሽ ጨው እንጨምራለን። እንዲህ በደንብ ካዋሃድነው በኋላ የዶሮ ስጋውን በምታዩት መልኩ ውስጡ እናስቀምጠዋለን ማለት ነው። ይሄንን ሁሉንም እንዲበስሱ የቆረጥነውን የዶሮ ስጋ በምታዩት መልኩ ከነከርን በኋላ በላስቲክ ሸፍነን አንድ 30 ደቂቃ እናቆየዋለን። እንደምታዩት በደንብ አድርገን ወደ ውስጥ ካስገባነው በኋላ በላስቲክ በምትመለከቱ መልኩ እንሸፍነውና አንድ 30 ደቂቃ ማሪኔት እንዲሆን እናስቀምጠዋለን ማለት ነው። ይሄ እስኪደርስ ድረስ ከዛኛ ምን እናደርጋለን? በዘይት ነው ስጋውን የምንጠብሰው። ከዛ በፊት ግን ስጋውን ከላይ በዳቦ ዱቄት ማድረግ ስላለብን አሁን የምታዩት ይሄ የዳቦ ዱቄት ነው፣ ወይም ደግሞ ምንድነው ስሙ የተፈጨ የዳቦ ዱቄት ነው። እዛው ላይ ነጭ ሽንኩርት እናደርጋለን። እንደምትመለከቱት ኮርን ስታርች ትንሽ ተጠቅሜያለሁ፣ ወይም የበቆሎ ዱቄት። ባዝል ሊቭ አለው፣ ጋርሊክ ፓውደር ወይም ነጭ ሽንኩርት፣ ጨው ትንሽ አድርጌያለሁ። እነዚህን አድርጌ አዋህዳቸውና ስጋውን እዚህ ላይ በደንብ አድርገን እናዋህደዋለን። ትንሽ ጨው ጨምሬያለሁ እንደምትመለከቱት። እነዚህን አንድ ላይ ካዋህድኩኝ በኋላ መጨረሻ ላይ ቺፕስ፣ የትኛውንም አይነት ቺፕስ መጠቀም እንችላለን። እኔ ለጊዜው የምጠቀመው ሌስ ቺፕስ ነው፣ የባርቤኪው ፍሌቨር ያለው። እሱ በደንብ እንዲካደቀኩኝ በኋላ ቀላቅለዋለሁ ማለት ነው በምታዩት መልኩ። ለቀየረኩኝ እንደዚህ በእጄ አድርገውና በደንብ አዋህደዋለሁ። ከዛ የዶሮ ስጋውን እዚህ ላይ ከወተቱ ሚክስ ውስጥ እያወጣሁ እዚህ ላይ ነው በደንብ አድርጌ ማዋሃደው ማለት ነው። በተመሳሳይ ዘይት እንጥዳለን። ዘይታችን በደንብ መጋል አለበት። ከ30 ደቂቃ በኋላ የምታዩትን የዶሮ ስጋ ይህን ይመስላል። የዶሮ ስጋውን ከዚህ እያወጣሁኝ ቅድም ወደ አዘጋጀ ነው ሚክስ እዛ ላይ እንቀላቅለዋለን ማለት ነው። የዶሮ ስጋው ብሬድ ክራምፕ ነው የቀደሙ ፓውደር ዱቄት። ወደ እሱ እየወሰደ በምታዩት መልኩ በደንብ ተዋህዷል።
ከዚህ እናወጣለን። እዚህ ላይ በመታየት መልኩ እንደዚህ እናዋህደውና በደንብ እንዲዝልን እናደርገዋለን ዱቄቱን። እዚህ ላይ ቅድም እንደነገርኳችሁ ብሬድ ክራምፕ፣ ኮርን ስታርች፣ ፓውደር ጋርሊክ ፓውደር አለ። ጨው ትንሽ ተጠቅሜያለሁ በዝግይ ባለው እንዲህ በደንብ ካዋሃድነው በኋላ መጥበሻው ላይ እናደርገዋለን ማለት ነው። ዘይቱን ቅድም እንደነገርኳችሁ በደንብ የፈላ ዘይት ነው። እንዳይቃጠልብን እያየን ቶሎ ቶሎ ማገላበጥ አለብን። ሌላውንም በተመሳሳይ እንደዚህ እያነሳን ፓውደሩ ላይ ያዘጋጀነው ሚክስ ላይ እንደዚህ በምታዩት መልኩ እናዋህደዋለን እያገላበጥን በደንብ አድርገን ሙሉ ለሙሉ እንዲህ ይሄን የምናደርገው ለምንድን ነው? ዘይቱ እንዳያቃጥለው ይረዳናል። በምታዩት መልኩ እንደዚህ እያደረግን ዘይቱን እየጨመርን እንጠብሰዋለን ማለት ነው። እንደምታዩት ቆንጆ ሆኖ እየበሰለ ነው። በምታዩት መልኩ እያገላበጥን እያየን የዶሮ ስጋው እንዲጠበስ እናደርጋለን ማለት ነው። ይሄን እንደምታዩት ቆንጆ ሆኖ እየተጠበሰ ነው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ሰብስክራይብ እንድታደርጉ፣ ላይክ እና ኮሜንት እንድትተውልኝ እጠይቃለሁ። ይሄ የመጀመሪያው ዙር በዚህ መልኩ በስሏል ማለት ነው። ቆንጆ ነው ሆኖ የበሰለው። አሁን ለሁለተኛው የቀረውን እንጠብሰዋለን። እንደምታዩት በደንብ አድርጌ የዳቦ ዱቄቱ ላይ በደንብ እንደዚህ ካዋሃድኩት በኋላ ዘይቱ ላይ ነው የምጥለው። ዘይቱ ላይ አድርጌ በደንብ እንዲጠበስ አደርገዋለሁ። ሌሎችም ቃሪያዎቹን በተመሳሳይ እንዲህ እያደረግን እንጠብሳቸዋለን ማለት ነው። በተለይ ይሄ ለምሳ ለእራት ይሆናል። ለቤተሰብ ቆንጆ ነው። በቀላሉ ውጪ በርገር ከምንበላ ቤታችን እንዲሰርተን መብላት እንችላለን። በጣም በርካሽ ዋጋ የሚያስፈልገው ቅድም እንዳልኳችሁ ቤት ውስጥ ያሉ ነገሮች ናቸው። እሱን ካዘጋጀን በኋላ የዶሮ ስጋውን አሁን ካቻፕ እና ማዮኔዝ አንድ ላይ እንዲመክስ እናደርጋለን። የምታዩት ካቻፕ እና ማዮኔዝ ነው። አንድ ላይ ሚክስ ካደረግነው በኋላ እንደዚህ ዳቦችን ነው የምናዘጋጀው። እንደምታዩት የዶሮ ስጋው በዚህ መልኩ ተጠብሷል። በጣም ክረንቺ ነው። ቆንጆ ሆኖ ነው የበሰለው። ሽታው በጣም ለየት ያለ ነው። ሰላጣና ቲማቲም እናዘጋጃለን። ቀለል ያለች አሰራር ነው እንዳልኳችሁ ማሳያችሁ። ቲማቲሙን እንዲህ በቁመቱ ሳሳ እያደረግን እንቆርጣለን። ሰላጣውንም በተመሳሳይ በዳቦ ሳይዝ እንቆርጥና እናዘጋጃለን ማለት ነው። ይሄ እንዳልኳችሁ በጣም ቀለል ተደርጎ ቤት በቀላሉ እንዴት ማዘጋጀት እንደምንችል ነው ባለን ግብአት በመጠቀም እየሰራሁት ነው። ዳቦ እንደምታዩት አዘጋጅቻለሁ። ዳቦውን በማዮኔዝ እና ካቻፕ ሚክስ ያደረኩትን እንዲቀባዋለሁ። ከዛ በኋላ የዳቦ ስጋውን ነው ማረገው። እንደምታዩት የዶሮ ስጋ ማለት ነው። በደንብ ቆንጆ ሆኖ ነው የበሰለው። ከዛ ቲማቲም እናደርጋለን። እንደፈለጋችሁ ቲማቲም ማለማድረግ ትችላላችሁ፣ ማድረግም ትችላላችሁ። ሽንኩርትም በተመሳሳይ ማድረግ የሚፈልግ ሰው ካለ ማድረግ ይችላል። እንደ ምርጫችን ነው። ሰላጣውን ቅጠል እንደዚህ ካደረግን በኋላ ዳቦውን እንቀባለን። ከዛ በኋላ ይሄንን እንዲናዘጋጃለን። በሳይድ ከፈለግን ፍራይዝ እናዘጋጅና ቤታችን እሱን በጎን አድርገን ማቅረብ እንችላለን። ሲያልቅ ይሄን ይመስላል። እንደምታዩት ቆንጆ ሆኖ ነው የበሰለው። መልኩ በጣም ነው የሚያምረው። ድንች የተጠበሰ ድንች አዘጋጅቻለሁ። እኔ ድንች ጥብስ እንዴት እንደሚጠበስ ሌላ ቪዲዮ ሰርቻለሁ። እሱን እንዴት መጥበስ በቀላሉ እንደሚቻል ለማየት ለምትፈልጉ ሊስቴ ውስጥ አለ፣ ገብታችሁ ማየት ትችላላችሁ። እንደምታዩት ቆንጆ ሆኖ የበሰለ የሚያምር አሰራር ነው። ሰርታችሁ ኢንጆይ እንድታደርጉት ጋብዛችኋለሁ። በዚህ አጋጣሚ ሰብስክራይብ ያላደረገኝ ሰብስክራይብ እንድታደርጉኝ እጠይቃለሁ። ኮሜንትም እንድታደርጉልኝ ተጠየቅኩኝ።
እንግዲህ ተቆርሶ ደግሞ ምን እንደሚመስል እናያለን ማለት ነው። እንደምታዩት ስጋው፣ ቲማቲሙ እና ሰላጣው በዚህ መልኩ ይሄን ይመስላል ማለት ነው። ስለዚህ ሰብስክራይብ እና ላይክ ኮሜንት እንድታደርጉ እየጠየቅኩኝ የዛሬ ፕሮግራም በዚህ አጠናቅቃለሁ። እስካሁን ሰብስክራይብ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ። በተለየ አዲስ ቪዲዮ እስክንገናኝ ድረስ